አርዕስተ ዜና። ለብፁዕ አቡነ ሳዊሮስ የሸገር ከተማና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ በሸገር ከተማ ሱሉልታና መናብቹ ክፍለ ከተማ ደማቅ አቀባበል ተደረገላቸው። ሰላም ጤና ይስጥልን ውድ የቲአርቲ ሚዲያ ቤተሰቦቻችን፣ የዕለቱን ዜና ወደ እናንተ ይዘን ቀርበናል። ከዜናዎቹ ጋር ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። የብፁዕ አቡነ አረጋዊ ዶክተር አንደኛ ዓመት የእረፍት መታሰቢያቸው ተከናወነ። ሰራውን ዶሰን ተጨማሪ አላት። የብፁዕ አቡነ አረጋዊ ዶክተር አንደኛ ዓመት የእረፍት መታሰቢያ በመቄዶንያ የአረጋውያንና የአእምሮ ሕሙማን መርጃ ብፁዓን አበው ሊቃነ ጳጳሳት በተገኙበት ታስቧል። ብፁዕ አቡነ አረጋዊ በህመም ምክንያት በሀገር ውስጥና በሀገር ውጭ በሕክምና ሲረዱ ቆይተው መጋቢት 12 ቀን 2015 ዓ.ም በተወለዱ በ54 ዓመታቸው ከዚህ ዓለም ድካም ማረፋቸው ይታወሳል። የብፁዕነታቸው በረከት አይለየን። ብፁዕ አቡነ አብርሃም በአሮጌው ቄራና በጠቅላይ ቤተ ክህነት በግንባታ ላይ የሚገኙት ህንፃዎችን የስራ አፈጻጸም ተዘዋውረው ተመለከቱ። ዲያቆን አቤኔዘር ምረቱ እንደሚከተል ያቀርብልናል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በአሮጌው ቄራና በጠቅላይ ቤተ ክህነት በመገንባት ላይ ያሉትን ህንፃዎች የስራ አፈጻጸም ተዘዋውረው ከተመለከቱ በኋላ በቀጣይ ስራዎች ዙሪያም መመሪያ ሰጥተዋል። ብፁዕነታቸው በአሮጌው ቄራ በመገንባት ላይ የሚገኙትን ሁለት ህንፃዎች ተዘዋውረው ከተመለከቱ በኋላ የግንባታ ስራዎቹ በፍጥነት ተጠናቀው አገልግሎት ላይ መዋል ይችሉ ዘንድ የህንፃ ስራ ተቋራጮቹ ተቆጣጣሪዎቹና የግንባታ ስራውን በቅርበት የሚከታተለው የቤቶችና ህንፃዎች አስተዳደርና ልማት ድርጅት የስራ አመራሮች የግንባታ ስራው ጥራትና ፍጥነትን መሰረት በማድረግ የሚከናወንበትና ስራው በፍጥነት ተጠናቆ አገልግሎት መስጠት የሚችልበትን ስልት ተከትለው እንዲሰሩም አደራ ሰጥተዋል። በግንባታ ስራዎቹ የሚስተዋሉ ችግሮች ሁሉ መወገድ እንዲችሉና ተናቦና ተግባብቶ መስራት እንደሚገባ የገለጹት ብፁዕነታቸው በግንባታ ስራው ሂደት የሚስተዋሉ ችግሮችን በመቀነስ እንዲታረሙና ለግንባታ ስራ ፍጥነትና ጥራትን መሰረት በማድረግ እንዲሰራ አመራርም ሰጥተዋል። በመንበረ ፓትርያርክ ጠቅላይ ጽህፈት ቤት በመገንባት ላይ የሚገኘው ዘመናዊና ግዙፍ እንዲሁም ሁለገብ አዳራሽ የስራ ሂደትን የተመለከቱት ብፁዕ ጠቅላይ ስራ አስኪያጁ የግንባታ ስራው በመልካም አፈጻጸም ላይ እንደሚገኝም ገልጸዋል። ብፁዕነታቸው 34% ላይ ደርሶ የተረከቡት ይኸው የግንባታ ስራ የፕላን ማሻሻያ የተደረገበት ሲሆን ይህንኑ ተከትሎ በተገኘው ከ300 ካሬ ሜትር በላይ በሆነው ትርፍ ቦታ ላይ ዘመናዊና ዓለም አቀፍ ደረጃዎችን ያሟላ የቅዱስ ሲኖዶስ መሰብሰቢያ አዳራሽ በሁለገብ አዳራሽ ውስጥ ተካቶ እንዲሰራ መደረጉንም ገልጸዋል። በግንባታ ላይ የሚገኘው ሁለገብ ዘመናዊ አዳራሹ ዋናውን አዳራሽ ጨምሮ የቅዱስ ሲኖዶስ መሰብሰቢያ አዳራሽ፣ መጠነኛ አዳራሾች፣ ቢሮዎች፣ የመኪና መቆሚያ ቦታዎች ያሟላና ዓለም አቀፋዊ ጉባኤዎችን ለማካሄድ ምቹ የሆነ ሲሆን በአሁኑ ወቅትም የማጠቃለያ ስራዎች ላይ የሚገኝ ከቤተ ክርስቲያናችን ግዙፍ ፕሮጀክቶች መካከል አንዱ እንደሆነም ይታወቃል። በአሮጌው ቄራ በመገንባት ላይ የሚገኙት ህንፃዎች በሚጠናቀቁበት ወቅት በከተማችን የሚስተዋለውን የመኖሪያ ቤት እጥረት በመቀነስ ረገድ ጉልህ አስተዋጽኦ ይኖራቸዋል ተብሎም ይታመናል። ዘገባውን ያገኘ ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህዝብ ግንኙነት መምሪያ ነው። ለብፁዕ አቡነ ሳዊሮስ የሸገር ከተማና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ በሸገር ከተማ ሱሉልታና መናብቹ ክፍለ ከተማ ደማቅ አቀባበል ተደረገላቸው። ሰራውን ዶሰን ተጨማሪ አላት። በአቀባበል ስነ ስርዓቱ ላይ የክፍለ ከተማ ዋና ስራ አስኪያጅ መላከ ህይወት ታደሰ ደረበ፣ የለገጣፎ ለገዳዲና ኩራጅዳ ክፍለ ከተማ ዋና ስራ አስኪያጅ አባ አፈወርቅ ዮሐንስ፣ የኮየ ፈጬ ገላን ክፍለ ከተማ ዋና ስራ አስኪያጅ መጋቢ ሃይማኖት አባ ገብረ ህይወት ክብረ መድን፣ የሸገር ከተማ ሀገረ ስብከት የህግ ኃላፊ አቃቤ ሃይማኖት ኃይለ ሚካኤል ታደሰ፣ ሊቃውንተ ቤተ ክርስቲያን፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምእመናንና ምእመናን እንዲሁም ፈረሰኞች ተገኝተው በሱሉልታ ደብረ ምህረት ቅድስት ስላሴ ቤተ ክርስቲያን ለብፁዕነታቸው ደማቅ አቀባበል አድርገውላቸዋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ የመገናኛ ብዙኃን ስርጭት አገልግሎት ድርጅት ዘግቧል። በአርመንና በሶሪያ ኦርቶዶክስ አብያተ ክርስቲያናት ፓትርያርኮች በሁለትዮሽ ግንኙነታቸው ዙሪያ ተወያዩ። ዲያቆን አቤኔዘር ምረቱ እንደሚከተል ያቀርብልናል። ብፁዕ ቅዱስ ሞራ አግናጢዮስ ኤፍሬም ዳግማዊ የሶሪያ ኦርቶዶክስ ቤተ ክርስቲያን ፓትርያርክና ብፁዕ ቅዱስ አራም ቀዳማዊ በኪልቅያ መንበር የአርመን ኦርቶዶክስ ቤተ ክርስቲያን ፓትርያርክ ውይይት አድርገዋል። ቅዱስነታቸው አቡነ አግናጢዮስ ኤፍሬምና አቡነ አራም ስለ ሁለቱ አብያተ ክርስቲያናት ጉዳይ ነው የተወያዩት። በመካከለኛው ምስራቅ ያለውን የክርስቲያኖች ጉዳይና በቀጠናው ስላለው የቤተ ክርስቲያን ጉዳዮች ዙሪያ ያሉ ተግዳሮቶችን አንስተው በሰፊው ተወያይተዋል። እንዲሁም የኦሪየንታል አሃት አብያተ ክርስቲያናት ከሌሎች አብያተ ክርስቲያናት ጋር ስለሚያደርጉት የነገረ መለኮት ውይይት ውጤት በተመለከተም ሰፊ ውይይት መደረጉ ተገልጿል።
بسو آبنا ایساق بگه چی نکرد سکیورگس به تکریان یه مسیر تینگاس کنم تو سرانه دوستن تجمع رالات. بسو آبنا ایساق اولای تاجر سکلی کباباس به ایزوتا مکیان لب زامتات به مکرانه به فتنا کویی تو یه ایزوتات ایاکیم به تملکته بگه چی نکرد سکیورگس به تکریان تگین تو آدیس لی سرال تاکدونس آبی تکریان یه مسیر تینگای آنورال بسو نتاجو گه چی نکم رساتو بفید بفاتيك الدستارسي منا بشوياك الدستكي دان امرت بيتاكسيان تغينتو ميمنانا نيبار ركوسيون كالو انجيلم مستمروال سيل تاوادو ميديا زقوال ودي تيارت ميديا بيتساوو تشاجن يألتون زينا يهنني مسلن برا كاكاري يأتيارت پروغرام وتشاجن غار عبراتون تكويزن باك بروتن قابزالن